አሰላሙ አሌይኩም ዋረህመቱ ላ ወበረካቱ ውድንት ክበራችሁ የኡስም ኢትዮፕ ቤተሰቦች እንዴት ሰላም መልካም ንኝ አልሐምዱላህ ከያላችሁበት ቦታ ሰላም መልካሙን ተመኘውላችሁ ዛሬ እንግዲህ በተለይ ደግሞ በዚች ሀገር የምትገኙ ውድቻናል ቤተሰቦች ጥና እንዲሁም ደግሞ አስደሳች የሆነ መረጃ ነውዤ ላችሁ የቀረብኩት ከእናንተ የሚጠበቀው እስከ ቢዲ ፍጻሜ አብራችሁን መቆየት ብቻ ነው ለቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ያደርጋችሁ ሌሎች ደግሞ እንዲደርስ ቪዲዮን ላይክ ማድረጋችሁን አትርሶ ለወዳጅ ዘመዶ ሼር አድርጉ በቀጥታም ወደ መረጃችን ስንሸጋገር ወደ የዚህ ቻናል ቤተሰቦች በስደት የምትገኙ ኢትዮጵያውያን ህጋዊ አሰራርን ተሰው ከአሰሪዎቻቸው ውጪ እየሰሩ የሚገኙ ኢትዮጵያውያንን አስመልክቶ ዋና ስራ አስፈጻሚው እንዳሉት ሰራተኞቹ ከአሰሪዎቻቸው የጠፉበትን ምክንያት በማስረዳት ትክክለኛነቱ ተረጋግጦ ህጋዊ እንዲሆኑ የማድረግ ስራ እንደሚሰራ የታወቀበት መረጃ ነው የቀረብኩት የቀረብኩት ምንድን ነው እንግዲህ ከአሰሪዎቻችሁ በተለያየ አይነት ኬዝ በተለያየ ጉዳይ የተወሰነ ጊዜ ሰርታችሁ ጠፍታችሁ አሁን ረና ሆናችሁ ወይንም ደግሞ እንዲሁ በሌላ አነጋገር በህገወጥ ወጥ ያለ ሰነድ ያለ ውጭ ሆናችሁ እናንተም በተመለከተ ነው የወጣው መረጃ ወይንም ደግሞ ይጀላችሁ የቀረብኩት መረጃ ይህን ይመስላል በየት ሀገር የሚገኙ ኢትዮጵያውያን ናቸው በህገወጥ መንገድ ጠፍተው ከአሰሪዎቻቸው ሾልከው እየሰሩ የሚገኙትን ህጋዊ ፈቃድ ወይንም ደግሞ ከአሰሪዎቻቸው ጋር ያሉትን ነገራቶች በማመቻቸት ቢዛ የሚሰራላቸው ህጋዊ እንዲደረጉ እየተሰራ የሚገኙ የት ሀገር ነው የሚለውን ሙሉ መረጃ እንደሚከተለው አቀርብላችኋለሁ ታሳስ 12 ቀን 2016 ነው እንግዲህ መረጃው የወጣው በባህሪን የኢፌድሪ ቆንስላ ጀኔራል ክቡራን ክቡር አምባሳደር ሽፈራው ገነቲ በባህሪን የሰራተኞች ተቆጣጣሪ ባለስልጣን ዋና ስራ አስፈጻሚም ኒብራስ ሙሐመድ ታሊብ ጋር ተወያይተዋልም ይላል ውይይታቸው በባህሪን ስለሚኖሩ ኢትዮጵያውያን ሰራተኞች የመብት ጥበቃ ወይም ደግሞ የመብት ጥበቃና ከአሰሪዎቻቸው ጠፍተው እየሰሩ የሚገኙ ዜጎች ህጋዊ መሆን የሚችሉበትን አማራጮች ላይ ያተኮረ ውይይት አድርገዋል ክቡር አምባሳደር ሽፋራው አንዳንድ ኢትዮጵያውያን ሰራተኞች ከሚሰሩባቸው ቦታዎች ጠፍተው ከህግ አግባብ ውጭ እየሰሩ እንደሚገኙ በመግለጽ ይቅርታ ተደርጎላቸው ህጋዊ እንዲሆኑ በተቋሙ በኩል ሁኔታዎች እንዲመቻችላቸው ይጠይቀዋል የባህሬን የሰራተኞች ተቆጣጣሪ ባለስልጣን ለኢትዮጵያውያን ሰራተኞች መብት መጠበቅ እስካሁን ላደረገው ድጋፍ አምባሳደሩ ምስጋናም አቅርበዋል በባህሬን የሰራተኞች ተቆጣጣሪ ባለስልጣን ዋና ስራ አስፈጻሚ ኔብራስ ሞሐመድ ታሌ በበኩላቸው በባህሬን የሚኖሩ የውጭ ሀገራት ሰራተኞች ስለ ሀገሪቱ የአሰሪና ሰራተኛ ህግ በቂ መረጃ እንዲኖራቸው ለማድረግ አመች አሰራሮችን እየተዘረጉ መሆኑን ገልጸዋል ህጋዊ አሰራርን ጥሰው ከአሰሪዎቻቸው ውጭ እየሰሩ የሚገኙ ኢትዮጵያውያን አስመልክቶ ዋና ስራ አስፈጻሚው እንዳሉት ሰራተኞቹ ከአሰሪዎቻቸው የጠፉበትን ምክንያት በማስረዳት ትክክለኛነቱ ተረጋግጦ ህጋዊ እንዲሆኑ የማድረግ ስራ እንደሚሰራም አስታውቋል ውድ የሳል ቤተሰቦች እንግዲህ ለማብራራት ያክል በባህሬንና አካባቢው የምትገኙ ውድ ኢትዮጵያውያን ማለትም በህገ ወጥ ወይንም ደግሞ ከሰዎች ጋር ስትሰሩ ኖራችሁ በከፊል ስትሰሩ ኖራችሁ ከዛም በአሁኑ ሰዓት ያለ ሰነድ ያለ ቪዛ ጠፍታችሁ የምትሰሩ ኢትዮጵያውያን እናንተን በተመለከተ ህጋዊ ለማድረግ ያሉት ነገራቶች ተጣርተው በህጋዊ መንገድ ቪዛ ተሰርቶላችሁ ህጋዊ ሰነድ ተሰጧችሁ በህጋዊ ወደፈለጋችሁት ለመንቀሳቀስ እና እንዲሁም ደግሞ የፈለጋችሁትን ስራ እንድትሰሩ በፈለጋችሁት ጊዜ ወደ ሀገር መግባት ብትፈልጉ ገብታችሁ ዙራችሁ እንደገና ወደ ባህሪ ልትመለሱ የምትችሉበት ነገር ነው እንግዲህ እየተመቻቸ የሚገኘው የሚደረገውም ስራ ይሄ ነው ምክንያቱም አንድ ሰው ህጋዊ ሆነ ማለት በፈለገው ሁኔታ ህጋዊ ሆኖ መንቀሳቀስ ይችላል ህጋዊ ሆኖ ወደ ሀገር መግባት ህጋዊ ሆኖ ደግሞ እንደገና የመመለስ አድቫንስ አለው ይሄም እንግዲህ ለባህሪን በባህሪን ጠፍታችሁ ለምትሰሩ መልካም ዜና ነው ብለን እናስባለን ከያላችሁበት ቦታ ከአለም ጫፍ እስከ ጫፍ አላ ይጠብቃችሁ ለዛ ደጀላችሁ የቀረብኩት መረጃ ይህን ይመስላል በሌላ ቪዲዮ እስክንገናኝ ወሰላሙ አሊኩም ረመቱላ ወበረካቱ